የምትመለከቱት ሰይፉ በኤቢስ ነው በያላችሁበት ጥሩ ጊዜ ነው የምንመኘው የስንብት የዜማ ግብዣ ላይ ደርሰናል ንገሪኝ የዜማው መጠሪያ ነው እጅግ በጣም ብዙዎቻችሁ ወዳችሁታል እነሆ ዳግማ የታምራት ደስታ ዜን ያለው ለዳግም አቀባበል እንዴት ነው እንዴት ነው ሰላም ነው ነው ሁሉ ጥሩ እግዚአብሔር ንገሪኝ በጣም ተወዷል ቆንጆ ነው አሪፍ ነው ቆንጆ ነው አሁን የወጣ ዘፈን ነው ወይስ ቆየት ብሏል ቆይቷል የሰዋ ሰው መተግበሪያ ላይ በካሙዙ ካሳ ፕሮዲስ የተደረገው ሻኩር አልበም ውስጥ የሚገኝ አንድ ስድስት ወር የሆነዋል ስድስት ወር ያልፈዋለ አሪፍ ስራ ዘፈን በሁለት ይከፈላል አለኝ ክንዴ እንደ ወይንና እንደ ወተት ነው እንደ ወተት ያለ ዘፈን ወዲያው ተወደውና ወዲያ ይበጣጥሳል እንደ ወይን ደግሞ አድሮ ይጣፍጣል ስለዚህ ንገሪኝ ወይን ነው እያለ ነው እና ቆይቶ አሪፍ ነው ነው ሰዎች እየሰሙት እያብላሉ ሲመጡ ወደዱት ማለት ነው በጣም አሪፍ ነው እውነተኛ ታሪክ ነው ዘፈሩ አራደል ከማጋ ከኔ ጋር የሚገናኝ አጽፈ ነው ወይስ ተጽፎ የመጣ ነው ስንሰራው መጀመሪያ ከፋኑ ጋር ፋኑ ነው ሙዚቃውንና ዜማውን ይሰራልኝ መጀመሪያ ፋኑ ነበር ሀሳቡን የሚያመጣው

ስለዚህ አዲስ ሙሉ ለሙሉ ነው አዲስ ዘፈን አሁን ሙሉ አልበም እየሰራሃል ሙሉ አልበም አልጀመርኩም ግን ዘፈኖችን እየሰራው ነው ዘፈኖችን እየሰራው ያስቀመጥኩኝ ነው ያው ለክ ደሙ ለአልበም በቃ ዝግጁኔ ነው በየሳሰብ እገባለሁ ማለት ነው ዳልበም አንድ ፎቶ ላሳይ ነው ከአባት ጋ ይህን ይሄን ታስተውሰዋል በጣም በጣ የት ነው ይሄ መቼ ስድስተኛ ክፍል ነበርኩኝ እዚህን ጊዜ አስራ ሁለት ዓመቴ ነበር የዛሬ ስምንት ዓመት አካባቢ ማለት ነው ያኔይሄ ደግሞ በጣም ወደ ይሄን አታስታውሰው አላስታው ይሄ ድሮ ነው በጣ ታላቀት ነች ሷ እድላዊ ታምራት ትባላለች የቤታችን የመጀመሪያ ልጅ ነች በዚህ ዓመት የኮምፒውተር ሳይንስ ትምህርቷን አጠናቃ በቃ ወደ ምረቃት ስትመረቅ ትንሽ ጊዜ ነው በጣም በጣም አስደሳች ደስ በጣም እያሳነሱ መጡ አሁን ደግሞ እንደ ይሄ ሶስት ሁለት ሁለት ላይ ደግሞ እንዳለ ሰብሰብ ይባላል እሱ ደግሞ ታላቅ ወንድሜ ነው ሁለተኛ ልጅ ማለት ነው ቤት ይሄ ደግሞ የድናሞል ነው መሰለኝ የድናሞል አባቶች ቀን ነው ዛሬ እስኪ እናስ ምን አይነት አባት ነበር ብዙ ሰው ያውቀዋል ይሄንን ለማቀው ሰው ደግሞ እጅግ በጣም ልጆቹን በፍቅር የሚያሳድግ አባት ነበረ። ምንም ነገር ሳይጎልብን ሁሉ ነገር ተሟልቶልን በፍቅርና በእንክብካቤ ከስራው ሰዓት ቀንሶ ለኛ እየሰጠን ነው ያሳደገ ረጅም ጊዜ ተለያያችሁ አሁን ኮንሰርት ሲሄድ ምናምን ምን ያል ጊዜ ነው ወር ሁለት ወር ምናምን ምናልባት ግን በየቀኑ አለ ስልክ አለው ስልክማ አለ ሁሉ አለ ስልክ አንዳንዴ አሁን ለምሳሌ የአባትህን ስራ ስትሰማ የሚሰማ ስሜት አለ እና የእሱን ስራዎች ስትሰማ የተለየ ቦታ ምታስቀምጠው ስራው የትኛውን ነው እኔ ሁሉንም የእሱን ስራዎች ሁሉንም ወዳቸዋለሁ በጣም ሁሉንም ነው ወዳቸው ሰው ሞክሮሽን ደግሞ አስበልጭ ወደዋለ ዜማውን በጣም ወደዋለ መቼም የታምራት ደስታ ህልፈት አስደንጋጭ ነው ብዙ ጓደኞችን እንዳሉ ታስባለሁ ብዙ ጊዜ እንዲህ አይነት ነገሮች ሲከሰቱ እውነተኛ የሆኑ ጓደኞች አሉ ሁሌም ቤተሰቡን የሚጠይቁ በአቅራቢያ ያጋጠመ ነገር ስለማቅ ነው አደጋ ደግሞ ሲያጋጥም በቃ እንደ በፊቱ የማይሆኑ ብዙ ጠብቀህ እንደ በፊቱ የማይሆን ዘሞ ሰዎች አሉ እና ያንን ቶውና ታምራት ሞቶም ግን አብሯችሁ ያለ አይሁል ያይዟችሁ የሚላችሁ ማን ነው እንግዲህ አባታችን ካለፈ ጊዜ ጀምሩ ማለት ይቻላል ከአሙዙ ካሳ በቃ ልክ እንደ አባቴ ብዬ ነው ማወረው ብዙ ጊዜ ሁሉ ጊዜ ከአሙን እጅግ በጣም መወደው እና ማከብረው ልክ እንደ አባቴ ማየው ሰው ነው በጣም እጅግ አጋጣሚ ካሙን በጣም እንደምወደው መናገር ፈልጋለሁ ለካሙዝ እንግዲህ አባቶች ቀን እንኳን አደረሰ የእሱም ልጆች ስላሉ በቀለሱም እንኳን ለአባቶች ቀን በሰላም አደረሰ አሁን ለቱር እየተዘጋጀህ ነው ሰማሁ ዞር ዞር አትልም ላይ እንግዲህ ዛሬ ከቅኝት በአንድ ይቀርባል ዝግጁ እንዴት ነው ስቴጅ ላይ ሙዚቃን ማቅረብ አልበም ሰርቶ ከመልቀቅ ጋር የራሱ የሆነ ፈታኝ ነገር አለው ብዬ ሰው ሶፊት ነው የምትቆመው በጣም እንደ በጣም አያስቸግርም እስክትወጣ ድረስ መድረክ ላይ እስክትወጣ ድረስ ከዛ በኋላ ግን ብዙም አሁን ቲክቶክ ላይ በጣም ብዙዎች ይቀባበሉታል ዘፈነ ብዙ ቪዲዮዎች ይሰራሉ እንዲህ ቡም ሲል ምን ተሰማ ማለት በእርግጥ ዘፈኑን እኛ በግል ጠብቀ ነው ነበረ ያው አሪፍ አርገን ነበር ይሰራኑና ስሜቱን እኛም ተጋብቶ አሪፍ አርገን ነው ስሜቱን አምተን ነበር ነው ነበር ያው ጊዜውን ጠብቆሱ ደግሞ ያው ሰው አሪፍ ፊልባ ካምጣል ማለት ካባተ ከታምራ ከድምጹ ውጭ ምን መልክ ምናልባት ብዙ አዎ ታሜን በጣም ይመስል ነገር አለ ሌላ ባህሪስ ከሰው ጋር ማግባባት ይችላሉ እሱም ከሰው ጋር በጣም እኔም ከማንኛውም ሰው ጋር ወዲያው ፍሬንድ መሆን እንትናለ ስለዚህ እሱን እሱ በውርስ የምታገኛቸው ነገሮች ናቸው እነሱ አሁን አዲስ አለመም ውስጥ የታሜን ስራዎች በአዲስ መልክ የመስራቱ ነገር ጸድቋል ማለት ነው እሱን ሀሳብ እሱ ጀምሮ ያልጨረሳቸውን የተዋቸውን ያልጨረሳቸው ሙዚቃዎች ፈልጊያቸው እነሱን የመጨረስ ሀሳብ አ እንደ ሀሳብ ይዋሉ ውጭ ሌላ ነገር ላይ ለምሳሌ ሲኒማ ሊሆን ይችላል ወይ ተመሳሳይ ነገሮች ላይ የመሳተፍ ነገር ሆብ የለ ሙዚቃ ብቻ ነው ሙዚቃና ሙዚቃ ሙዚቃ ነው እንደ ቅዳሁን ከ1 ዓመት በኋላ ዳግብም ታምራት ደስታ የት ቦታ ጠብቋል ከ1 ዓመት በኋላ እግዚአብሔር አንድ ሁለት አይበ አይኖረኝም ሚዛኔ ዋው አሁለት ታቆን ጆል ይኖረኛል ሁለት ያለ ተዘጋጁ እ ያልሰራቸው ተጽፎ የተዘጋጁ ስራዎች አሉ ዜማ ዜማ እሱ ዜማዎች አሉ እሱ ጀስት በስልኩ ሊሆን ይችላል ወይ ሰው ጋር ምናምን የተቀመጡ ዜማዎች አሉ ግጥም እንኳን አላቀም ዜማዎች አሉ ግጥም ማስተዋወሰው ነው ሲሰራ አንድ ሁለት ሶስት ጊዜ ምሽት ተገኝቼ ነበረ አስታውሳለው ሀብታሙ ቦጋላ የጸፍለት ነበር አዎ እንለያይም እኮ አብዛኛው ሀብታሙ ቦጋላ ነው አዎ ሁሉም ሲሰሩ አቃቸዋለሁ ጥበቡት ጥበቡ ታምራት አብሮ ነበረ እንዶም የሆነ አንድ ግሩፕ ነበረ ማስታውሰው ገረመው አሰፋ የነሱ ግሩፕ አባል ነበረ። ዘጠናዎቹ አካባቢ ነው እግዚአብሔር እድሜ የሰጥቶኝ እውነት ከዚም ትውልድ ከዚህም ትውልድ ጋር ብሬ ስለሆን ይለኛል እውነት ሁለት ከፋዘርም ጋር በጣም ተወደ ትምህርት ነበረ ባዮሎጂ ስለነበረ ሲያስረዳ በደም ይገባ ነበር ሰባተኛ ክፍል ሰባተኛ እሱን ትምርት ቤት የታምራ ደስታ ልጅ እንደሆን ያቁ ነበር ጓደኞቼ ጓደኞቼ የድሮ ናቸው ማለት ከትንሽነት ጀምሮ አብሮ ያደጉ ናቸው አብዛኞቹ እንደዛ ናቸው የታዋቂ ልጅ መሆን ምንድን ነው ጥቅሙና ጉዳቱ ጥቅሙ ጥቅሙ በቃ የሆነ ቦታ ስ ቅድሚያ ምናብ ሊሰጥ ይችላል ጉዳቱ ጉዳት አለ ጉዳት የለው ምናልባት የሆነ አንተ ማትፈልገው ቦታ ከተገኘ በ አሪፍ ስራ አባት ይኖርህ እንጂ የትም ቦታ አጠቀማለሁ ታሜ ደግሞ የሚያሳፍር ምንም ስራ የለውም ደስ የሚል ነው ስራዎቹ ከድሮ ጀምሮ ከአስር አስር በቃ አልበም ሲያወጣ ሁሌ እንደነቀነቀ ነበረ ከህልፈቱ ጋር በተገናኘ ያኔም የተነሱ ነገሮች ነበሩ ማለት ምክንያቱ አልተገለጸም ድንገት ነው ግልጽ ያሉ ነገሮች ነበሩ ና ለምንድን ነው መጥራት ያልቻሉት ዳግ እሱን አሁን እኔም መመለስ አልችልም ምክንያቱም እኔም ድምዳሜ ላይ አልደረስ እንደዚህ ብለን ለማለት የሆነ ድምዳሜ ያስፈልገናል ጤነኛ ነበረ መኪናውን እየነዳ ነበረ ሄደው ከዛ በኋላ የተፈጠረው እንግዲህ ተፈጥሯል ስለዚህ የሆነ ድምዳሜ ላይ ምን የደረስንበት ነገር ስለሌለ እንደዚህ ለማለት ትንሽ ከባድ ይሄ ነው ብሎም ለመናገር ለመናገር ከባድ ነው በጊዜውም ብዙ እኔ ያስታውሳለው ሬዲዮ ላይ ሆኜ ነው ከመሞቱ አንድ ወር በፊት ተደዋውለናል አዲስ አልበም እየሰራሁ ነው እንደውም አሪፍ ነገር እንሰራለን መጥቼ እንግዳ ሆናለሁ ብሎ ነበር ነፍሱን ይማረው እና ከዛ ድንገት አንተ ግን ያኔም ነፍስ ስላወቅ ይህመም ስሜት አልነበረውም በጊዜው አይደል አልነበረው ትንሽ ጉሮሮ ምንት የጉሮሮ ቶንሲል ነገር ቶንሲል ነገር ያው ትንሽ ቶንሲል ማንኛውም ሰው ሊያመ ቶንሲል ነው መካኒ ማቆይ ነን ከዛ በኋላ ግን ጉዳዩን ወደ ህግ ለመውሰድ አልፈለጋችሁም ወይም አልሞከራችሁም ሞከረናል ያው እስካሁን እንግዲህ እስካሁን እንትን ላይ ነው ያለው ሂደት ላይ ነው ሂደት ላይ ነው ያለው እስካሁን ድረስ በዚህ አጋጣሚ ፍትህ ለ እንጠይቃለን በእውነት እንፈልጋለ ነው ብናገኝ ለእኛም አሪፍ ነው እንደዚህ ሆነ ነው ለማለት አስክሬን ምርመራ አላረጋችሁም በ አርገው ነበር ግን አሁን ብዙ ነገሮች አሁን ምን ላይ እንደደረሱ ማወቅ ይከብዳል የብዙዎች ምክንያቱም አሁን በሰለጠነው አለም የሆነ ነገር ሲከሰት ተከታትሎ ሚዲያዎች እዛ አንዱን የመታው ድንጋይ ሌላውን እንዳይመታው ወይም ደግሞ አንዱን ያስቸግር ነው ሌላውን እንዳያስቸግር ጥረት ይደረጋል እኛ ገር ግን እንግዲህ ከክብር ዶክተር አርቲስት ጋሽጥላውን ጀምሮ የህክምና ላይ የሚነሱ የተለያዩ ነገሮች አሉ እርግጥ በጣም ደስ በሚል ሁኔታ ብዙዎች ታክመው የሚድኑበት ሀገር ነው የዛን ደግሞ ስተት ደግሞ ሲፈጠር ይሄ ነው ምክንያቱ ለዚህ ስተት እገሌ ተጠይቋል የሚል ባህል ግን ብዙ የለን እሱም በተመለከተ እርግጠኛ ከዚህ ቃለመልስ በኋላ አዳዲስ ነገሮች እንሰማለን ብዬ አስባለሁ ጠብቃል የሚለው ዘፈን የብዙሃን ምርጫ ስለሆነ እንደው ሀኪሜኔሽ ባለፈው የሆን ነገር አንጎራጉረ በጣም ውድጅ የሆነ ወዳችሁታ እንዴት ነው ሀኪሜነሽ ነው እንጀምር እንዴ በደስታ አንቺን የመሰለ ሌላ ሰው ቢኖርም ላይኒ ሞላል እንጂ የነብሳ ጠረንሽን ለምቼ እንደ ናርዶ ሽቶ ለሊቱ እንዴቲንጋ ቀኑስ እንዴመሽቶ ለሊቱ ንስመሽቶ በንሽጣም ከባት ማትረሳውትውስ አለ አብረን ካሳለፍ ናቸው አለኛ እሱ ሚያዚያ አስር ሊያርፍ ሚያዚ ስድስት ት የኔ ልደት ነበረ እና በቃ 6 የኔልደት አክብረን ። <ấp> ጊፍት የሰጠኝ ስጦታ ራሱ አለች እስካሁን ድረስ በቦክስ አድርጊ ያስቀምጫት ቤት ምን ነበር የእንትን ነው የክሪስመርስ ሆኖ ኢየሱስ ክርስቶስ ድንግል ማርያም እንደዚህ አቅፋው እንደዚህ በክብ ተሰርቶ የሚሸጠው አለ አለ ቤተክርስቲያንን ምናምን እሷ ነች እሷ ነበረች ቀኑን ምናምን ጽፌበት ምናምን አስቀምጫዋል እና እሱን አረሰው እንደታሜ አይናፋርነት በዚህ ዘመን ቢኖር ቲክቶክ ይኖረው ነበር ይኖረዋል ብለታስባል ያው እንግዲህ ዘመኑን መምሰል ሊኖርብ ይችላል ሊኖረው ይችላል ብያስባል አንተም ብዙ ጊዜ ቲክቶክ ላይ አያለሁ እኔ ያው የዚህ ዘመን እሱ ቢኖር ኖሮ እንደ ነገሮች ለምሳሌ ባለፈው ስትሬ ነበር ለነገሩ ሻይ በጣም አይናፋር እንደሆነ አስታውሳለሁ እሱ ላይ አንተ ዘመኑን መስለ የመጣህ ልጅ ትመስለኛለ ያው እንግዲህ የግድ ግድ ነው ግድ ነው ቲክቶክ ላይ በማንከተልህ እያሉ ነው ቲክቶክ ላይ እንግዲህ በሰሜን ያለው ዳግም ታምራት ዳግም ታምራት ደስታ የሚለው ቲክቶክ ያው ቲክቶክ አለኝ ኢንስታግራም አለኝ ሁሉም ሶሻል ሚዲያ አለኝ ዩቲብም አለኝ ኢንስታግራም ፌስቡክ ሁሉም አለኝ ንገሪ ከቅኝት ባንድ ጋ እንግዲህ ዳግም በጣም እጅግ ተወዳጅ ሆኖለታል በአጭር ጊዜ ውስጥ ብዙዎች ቪዲዮ ሰርተውለታል ለመላው አድናቂዎች ምን ማለት ፈልጋል በጣም አመሰግናለሁ ማለት ፈልጋለሁ አሁን ደግሞ የበለጠ ከንገሪን በላይ አሪፍ ዘፈን አለኝ እያልክ አለኛ በጣም ቆንጆ ዘፈን ኦሬዲ ጨርሻለሁ አልቋል መሽ ይለቀቃል እሱን ለማነገር ያው ሲለቀቅ አጋጣሚ ቤተሰቦችን ማመስገን ፈልጋለሁ አጎቴን ሽመልስ ደስታን እንግዲህ ሁሉንም ቤተሰቦቼን ማመስገን ፈልጋለሁ ቴንክ ዩ በሷሶ መተግበሪያ የዳግም ታምራት ደስታን ንገርኝን ማድመት ትችላላችሁ ለሴፉ ቤቤስ ተመልካቾች በእናንተ ጥያቄ መሰረት ዳግም እዚህ ከቅኝት በአንድ ጋር ነገርኝን ያቀርበዋል ዳግም ይሄ መልካም ድል ብያለሁ እና እስኪ ግባ ግባ ግባ